ውድ የአሃዱ ቤተሰቦች ኢትዮጵያ የተገነባችው በትውልድ ቅብብሎሽና ተከታታይነት ባላቸው የታሪክ ሂደቶች ነው። ኢትዮጵያ ባንዲት ጀምበርና በአንድ ስርዓት ማካይነት አልቆመችም። የመጣው ስርዓት ሁሉ የራሱን አወንታዊም ሆነ አሉታዊ ስራ አበርክቶ ያልፋል። ታሪክና ህዝብ ያለፉትን ስርዓቶች ያስታውሱ ይኖራሉ። ኢትዮጵያ ሂደት ናት። ካንዱ ወደ ሌላው በቅብብሎሽ የመጣች ለዛሬም እየላችሁ የቀረብኩት ኢትዮጵያዊ ስንክሳር ኢትዮጵያን በትውልድ ሰንሰለት ውስጥ ምን ተመስል እንደነበር ታላላቅ ታሪኮችን አስተውሼ ስርዓቶችን በታሪክ ውስጥ በጥቂቱ እየተቃቀስኩ እንጫወታለን። ጥበቡ በለጠ ነኝ። ኢትዮጵያ በታሪክ ውስጥ ከሚወሱላት ታላላቅ ነገሮች አንዱ ጥንታዊት ሀገርና የገናና መንግስታት መኖሪያ መሆኗ ነው። ዛሬ አትላንቲክ ውቅያኖስ ተብሎ የሚታወቀው ግዙፉ የምድሪቱ የውሃ ክፍል በ16ኛው መቶ ክፍለ ዘመንና ከዚያ በፊት በተጻፉ የታሪክ መጻሕፍት የኢትዮጵያ ውቅያኖስ ወይም ኢትዮጵያን ኦሽን ተብሎ ይጠራ ነበር። ስለዚህ ኢትዮጵያ የሚለው ስም በስፋቱም በጥልቀቱም ወደር የሌለው ግዙፍ አካል ነበር። ምናልባት ታሪክ ተመራማሪዎች ይህንን ውቅያኖስ እንዴት በኢትዮጵያ ስም ተሰየመ ብለው ቢጠይቁና ከዚያስ ለምን ከኢትዮጵያ ስም ወደ አትላንቲክ ውቅያኖስ ስም ተቀየረ በማለት ጥናትና ምርምር ቢያደርጉበት ብዙ የማናውቃቸው ሌሎች አስደማሚ ታሪኮችን እናገኝ ይሆናል። ጥንታውያን የግሪክ ጸሐፊ ተውኔቶች ወይም የቲያትር ጸሐፊዎች፣ ፈላስፎችና ታላላቅ ደራሲያን ስለ ኢትዮጵያ ልዩ ልዩ ነገሮች ጽፈዋል። ግን ሁሉም ማለት ይቻላል ስለ ኢትዮጵያ ሲጽፉ ታላቅ ሀገር ገናና መንግስታት እንዳላትና ከምድር ሀገራት ሁሉ ርቃ ያለች የነጻነት አምባ መሆኗን ነው። የዓለም የክርስትና እምነት ተከታዮች ሁሉ የእምነታቸው መሰረት በሆነው በመጽሐፍ ቅዱስም በልዩ ልዩ አጋጣሚዎች ኢትዮጵያ ተጠቅሳለች እና የአባይ ወንዝ የምንለው በመጽሐፍ ቅዱስ ውስጥ ጊዮን እየተባለ የሚጠራው ወላጅ እናት የሆነችው ኢትዮጵያ የሰው ዘር የህይወት እስትንፋስ ሆኖ የሚያገለግለው በዚሁ ረጅም ወንዝ አማካይነት ትጠራለች። ዛሬ ከ300 ሚሊዮን ህዝብ በላይ በአባይ ዳር እየኖረ ረጅሙን ጉዞ ይጓዛል። ኢትዮጵያ ደግሞ ከማህፀኗ አባይን አፍልቃ ለዚያ ሁሉ ሚሊየን ህዝብ አለኝታ ሆና ትኖራለች። ታላቁ ባለቅኔና ሎሬት ጸጋዬ ገብረመድን ዘመን ሰበር በሆነው አባይ በተሰኘው እጅግ ድንቅ ግጥሙና ድምጸ መረዋ ባለቅኔዋ ሲኤንኤን የተባለው የቴሌቪዥን ጣቢያ በተደጋጋሚ ስለ እሷ በሰራው ዶክመንተሪ ፊልም አፍሪካን ራይዚንግ ስታር ወይም የአፍሪካዋ ጉልህ ኮከብ እያለ ያቆለባበሳት እጅጋየው ሽባባ ወይም ጂጂ ስለ አባይ ወደር የሌለው ዜማ አቀንቅናለች። የአባይ ሸለቆ 300 ሚሊዮን ህዝብን መግቦ ማነሩ ብቻ አይደለም ትልቁ ታሪክ። የአባይ ወንዝ፣ የአባይ ሸለቆ ለሰው ልጅ ተፈጥሮና እድገት ብሎም ስልጣኔ መሰረት መሆኑ በጸሐፊያን ዘንድ ተደጋግሞ ተወስቷል። የሰው ዘር መገኛ የሆነችው ኢትዮጵያ ሉሲን ወይም ድንቅነሽን ለማግኘት አሜሪካዊው እነ ፕሮፌሰር ጆሃንሰን እና ኢትዮጵያዊው የአርኪኦሎጂ ተመራማሪ አቶ አለማየሁ አስፋው በሰው ልጅ ታሪክ ውስጥ የ3.5 ሚሊዮን ዓመት ዕድሜ ያለውን አጽም ያገኙት የአባይ ሸለቆ መነሻ ሀገር የሰው ዘር የተፈጠረባት ኢትዮጵያ ናት ብለው በማመናቸው ነው። ወደ ሌላው የኢትዮጵያ አስገራሚ የታሪክ ቅብብሎሽ እንጓዝ። ይህ ታሪክ ከ1600 ዓመታት በላይ ወደ ኋላ ያስቆጥራል። የሰው ዘር ለመግባባት ቋንቋ ያስፈልገዋል። ከቋንቋው በላይ ደግሞ ሐሳቡን በፊደል ቀርጾ ለማኖር ለዚያ ቋንቋ ፊደል ይቀርጽለታል። ኢትዮጵያ ውስጥ የታየው የአክሱማውያን ስልጣኔ ፊደልን መቅረጽ ሌላኛው አስደማሚ ታሪካችን ነው። በ1903 ዓ.ም ከጀርመን ሀገር በርካታ የሥነ ቁፋሮ ወይም የአርኪኦሎጂ ባለሙያዎችን ይዘው በመምጣት አክሱምና አካባቢዋ ላይ
ሰፊ ጥናትና ምርምር ያደረጉት ጀርመናዊው ኢኖ ሊትማን የነዚህን ፊደላት ታሪክ ተመራምረው ግዙፍ መጽሐፍ አሳትመዋል። መጽሐፉ ኤክስፒዲሽን ኦፍ አክሱም ወይም በአማርኛ ቋንቋ አክሱምን ማሰስ የሚል ርዕስ ልንሰጠው በምንችለው ጥናታቸው ስለ ኢትዮጵያ ፊደሎች ጽፈዋል። በርሳቸው አጻጻፍ አሁን ካሉት ፊደሎች የቀድሞዎቹ ልዩነት እንደነበራቸው በአክሱም ድንጋዮች ላይ ከ1600 ዓመታት በፊት የተጻፉት ታሪኮች ፊደላቸውን አጥንተው ስያሜ ሰጥተዋቸዋል። የቀድሞዎቹ የኢትዮጵያ ፊደሎች የሳባ ፊደሎች ወይም ሳቢያን ስክሪፕት በማለት ይጠሯቸዋል። አሁን ያሉት የኢትዮጵያ ፊደሎችም ከሳባ ፊደሎች በስድስተኛው መቶ ክፍለ ዘመን ላይ የተሻገሩ እንደሆኑ ገልጸዋል። በእነዚህ ፊደላት አማካይነትም ኢትዮጵያ በቋንቋና በስነ ጽሑፍ እንዲሁም በስልጣኔ እጅግ የገሰገሰች አገር እንደነበረች እኚሁ ጀርመናዊ ተመራማሪ ከመቶ ዓመታት በፊት መጥተው ባጠኑት ድርሳናቸው በተደጋጋሚ ገልጸዋል። በጥቁር ዓለም ውስጥ የራሷን ፊደል ቀርጻ ትውልዶቿን ስታስተምር የኖረች አገር በታሪክ ተመራማሪዎች ዘንድ ትልቅ ቦታ ተሰጥቷታል። ኢትዮጵያ በኮርኔል ዩኒቨርሲቲ አሜሪካ ውስጥ የአፍሪካ ታሪክ መምህር የነበሩት ፕሮፌሰር አየለ በክሪ ኢትዮፒክ የተሰኘ ፊደላት ላይ ባጠኑትና ባሳተሙት መጽሐፋቸው ውስጥ የፊደል ምንጭ አገር መሆኗን ጠቅሰዋል። ኢትዮጵያ እንዲህ አይነት አስደማሚ የሆኑ የሰው ዘር የውቀትና የጥበብ ብሎም የታላላቅ ታሪኮች ሃሁ መጀመሪያ የሆነች ምድር ላይ ልዩ ልዩ ነገስታትና መሪዎች መጥተው ሄደዋል። ሁሉም መሪዎች የየራሳቸውን ያገዛዝ መዋቅር ዘርግተው ኢትዮጵያን መርተዋል። ትልልቅ ህልምና ኃይል ያላቸው መሪዎች ሲመጡ ኢትዮጵያ በግዛቷም በኃይሏም እየገዘፈች መጣለች። ባንጻሩ ደግሞ ሰፊ ህልም የሌላቸው መሪዎች ሲመጡ የኢትዮጵያ ግዛቷ እያነሰና እየጠበበ መጥቷል። በእነዚህ ሁሉ ጉዞዎች ውስጥ የትውልድ ቅብብሎሽ ክትልትሎሽና ሰንሰለት ዛሬ ያለችዋን ኢትዮጵያ ፈጥረዋል። አሁንም ያለችዋ ኢትዮጵያ ቀደም ካሉት ትውልዶች የወሰደችው ማንነት አለ፣ አሻራ አለ። ኢትዮጵያ ውስጥ በብሔርና በቋንቋ በክልል የታጠሩ አስተሳሰቦች ጎላ ብለው ይታያሉ። እንደውም ለሀገሪቷ ሰላም መደፍረስም እንደ ዋና ምክንያትነት ይቀመጣሉ። ይህ በዘር ማንነት ላይ የተመሰረተ ፖለቲካ ከየት መጣ ተብሎ ሊጠየቅ ይችላል። ሰዎች ሌሎች የሐሳብ አደረጃጀቶችን ትተው ለምን በዘራቸው በቋንቋቸው ተደራጁ? ለምንስ ይህ ሁሉ ፓርቲ በዘሩ ተደራጀ የሚለው ጥያቄ ብዙ ማብራሪያ ይፈልጋል። የብሔር ጥያቄና የመደብ ጥያቄ በኢትዮጵያ ምንድን ነው ብለን የምንጠይቃቸው ታሪካዊ ዳራዎች አሉ። መደብ ስንል የፖለቲካ ፓርቲዎች በአስተሳሰብ የሚደራጁበት የፖለቲካ ሥርዓትንም ያካትታል። ለምሳሌ የሠራተኛው ፓርቲ፣ የአርሶአደር ፓርቲ፣ የአንድነት ፓርቲ፣ የዲሞክራሲ ፓርቲ፣ የጭቁኖች ፓርቲና ሌሎችም ከቋንቋ ውጪ ባሉ አስተሳሰቦች መደራጀትን ያሳያል። እንዲህ አይነት ፓርቲዎች ቀጭጨው የዘር ተኮር ፓርቲዎች መብዛታቸው የኢትዮጵያን መጻኢ ዕድል ምን ሊሆን እንደሚችልም በቀጣዩ ክፍል እንጨዋወታለን። ኢትዮጵያ በዘርና በቋንቋ በጎሳ የታጠረች አገር እንዳትሆን ብዙ ሥራዎች ሊሰሩ እንደሚገባቸው ከወዲሁ ማሳያ ፍንጮች አሉ። ለማንኛውም ይህንን ርዕሰ ጉዳይ እንቀጥልበታለን። ኢትዮጵያችንን በሰላምና በአንድነት ፈጣሪም ያቆይልን።